የየዘመኑ ትውልድ መንገዱን በሚስትበት ወቅት በመምከርና በመገሰጽ ወደ ትክክለኛው መስመር እንዲመለስና በሀገር ዘላቂ ሰላም እንዲሰፍን የሃይማኖት አባቶች የሚያበረክቱት አስተዋጽኦ ከፍተኛ ነው። መከባበርና መደማመጥ በጠፋበት በዚህ ወቅትም የውይይት እሴትን በማዳበር ትውልዱን ወደ ቀደመ ኢትዮጵያዊ የመከባበር ባህል መመለስ በሚቻልባቸው መንገዶች ዙሪያ የአዲስ አበባ ከተማ የሃይማኖት ተቋማት ጉባኤ በተለያዩ ክፍለ ከተሞች የሃይማኖት አባቶችን በማወያየት ላይ ይገኛል። የዚሁ አካል የሆነ የውይይት መድረክ በኮልፌ ቀራኒዮ ክፍለ ከተማም ተካሂዷል። የሃይማኖት አባቶች ያካበቱትን ልዩነቶችን የማቻቻል፣ ጉዳት የደረሰባቸውን የማጽናናትና የመደገፍ ልምድ በመጠቀም ሀገር ፈተና ውስጥ በገባችበት ወቅት የነዋሪውን ሰላም የሚነሱ ጉዳዮችን ለመቅረፍ የበኩላቸውን እንዲያበረክቱ የክፍለ ከተማው ሰላምና ጸጥታ ጽህፈት ቤት ኃላፊ ገበያው ሲሳይ ጠይቀዋል። ተቋማት በእስልምናም በፕሮቴስታንትም በኦርቶዶክስም በሌላውም የሃይማኖት ተቋማት እንበል ስንጠራችሁ በየትኛውም በውይይት ወቅት በሰላም ጉዳይ በሀገራዊ ጉዳይ በየትኛውም ወቅት በችግር በእርዳታ ስንጠራ አለን ከጎናችሁ ነን እያላችሁ እስካሁን ከጎናችን ስላልተለያችሁ ለእናንተም ልናመሰግን ይገባል። አሁንም ገና ብዙ ፈተና ውስጥ ነው ያለነው። የጸረ ሰላም ኃይል እንቅስቃሴ ገና ነው። ስርቆት፣ ቅሚያ፣ ዝርፌዎች አሉ። የህዝቡን ሰላም የሚነሱ ብዙ ነገሮች አሉ። ይህን ማረም የምንችለው ደግሞ እዚያ ያለው የሃይማኖት አባቶች ሰፊ ድርሻ አላቸው ማለት ነው። በምንገኝበት ዘመን ችግሮችን ለመፍታት ተመራጩ መንገድ ድንጋይ መወራወር ሳይሆን መወያየት ነው ያሉት የአዲስ አበባ የሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቢ ታምራት አበጋዝ፣ ለዚህም እንደ ሀገር የተመቻቸው የምክክር መድረክ ግቡን እንዲመታ የሃይማኖት አባቶች በጋራ መስራት ይኖርብናል ብለዋል። ሀገራችን አሁናዊና ያለፉትን ችግሮች ለመፍታት በአሁኑ በ21ኛው ክፍለ ዘመን አንዱ የሰለጠነ መንገድ ነው ተብሎ የሚታሰበው ድንጋይ መወራወር፣ መጣላት፣ በትርክትም በታሪክም ግጭት መፍጠር ምንም የማይጠቅም እንደሆነ ደግሞ እኛ ምስክሮች ነን። ይቅር እንድንባባል፣ ለባልንጀሮቻችንን እንድንወድ፣ ከወንድሞቻችን ጋር እንድንዋደድ፣ ፍቅርን እንድንመሰረት ጥሩ መደላድል በአሁኑ ሰዓት ተፈጥሯል። እንደ አገርም ሀገራዊ ምክክር እንዲጸና፣ ሀገራዊ ምክክር ውጤታማ እንዲሆን የሃይማኖት አባቶች ሚና ከፍተኛ ነው። የውይይቱ ተሳታፊ የሃይማኖት አባቶች በበኩላቸው የሃይማኖት ተቋማት በጋራ መምከር በሀገር ህልውና ላይ የተጋረጡ አደጋዎችን ለማስቀረት የሚያበረክተው ሚና የጎላ በመሆኑ መሰል ውይይቶች ተጠናክረው ሊቀጥሉ እንደሚገባ ተናግረዋል። የሀገራችን ችግር ያለመደማመጥ ችግር ነው። አብዛኛው ነገር ያለመደማመጥ፣ ሁሉም እኔን ስማኝ እንጂ እኔ ልስማህ የማይልበት ሁኔታ የተፈጠረ ነው። ይሄ ግን ቀድሞ በአባቶቻችን ዘመን ያልነበረ፣ ከቅርብ ጊዜ ወደዚህ ሁሉ እኔ ልብለጥ የሚልበት ዘመን ሆኖ ነው የሚታየውና ይሄ የውይይት መድረክ መደማመጥን፣ መሰማማትን፣ እዛ ያለውን ችግር እንደ ራስ የማየትን ነገር ያዳብራል። ከሰው ጋር ተግባብቶ እንዲኖር አላህ ያዘዘበትን መሰረት ሰላም ሊያመጣ የሚችል የሃይማኖቱ አባቶች በአግባቡ ምእመናኑን ያንን ነገር አስረድቶ ከሄዱ ለአገር ሰላም ወሳኝና አስፈላጊ ነው የሚል ሀሳብ አለ። አሁን እዚህ ተሰብስበው በእንዲህ አይነት ሁኔታ የመከሩ ሰዎች መንገድ ላይ ሲሄዱ ዝም ብለው አይተላለፉ። ሃይማኖት ተቋማት አንድ ላይ ሆነው መምከር፣ መመካከር እና እንዲህ አይነቶች ፕሮግራሞችን ማድረግ በጣም በጣም ጠቃሚነት አለው። የአዲስ አበባ የሃይማኖት ተቋማት ጉባኤ የሚያዘጋጀው የሃይማኖት አባቶች ውይይት በሁሉም ክፍለ ከተሞች ቀጣይነት ያለው ስለመሆኑም ተጠቁሟል።